የቻት ጂፒቲ ሰርቪስ ከማይሰራባቸው ሀገራቶች ውስጥ ኢትዮጵያ አንዷ ናት። ይህ እንዲህ እንዳለ በኢትዮጵያ ውስጥ የቻት ጂፒቲ ሰርቪስ ለመጠቀም ሁለት ነገሮች ማለት ግዴታ ነው። የተፈቀደላቸው ሀገራቶችን አይፒ አድሬስ ለማግኘት ቪፒኤን መጠቀም፣ እንዲሁም ደግሞ ለኤስኤምኤስ ቬሪፊኬሽን የተፈቀደላቸው ሀገራቶችን ስልክ ቁጥር መያዝ ይኖርብናል። እነዚህን ነገሮች ግን ወደኋላ ትተን በቀላሉ ቻት ጂፒቲን የምንጠቀምባቸው ቀላልና በጣም ምቹ የሆኑ ሁለት የቻት ጂፒቲ መጠቀሚያ መንገዶችን ያሳያችኋለሁ። በቪዲዮ ማብቂያ ላይ ደግሞ በጣም አስፈላጊና ጠቃሚ የሆነ ከቻት ጂፒቲ ጋር የተገናኘ ቦነስ ቲፕ ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም ደግሞ የደወል ምልክቱን በመጫን አዳዲስ ቪዲዮዎችን በምለቅበት ጊዜ የሚደርሳችሁ ይሆናል። ወደ ቪዲዮ እንግባ። እሺ፣ በመጀመሪያ ቻት ጂፒቲን ለመጠቀም ብራውዘራችን ላይ እንገባለን። ከዛ ጎግል ላይ poi.com ብለን ሰርች እናደርጋለን። ሰርች ስናደርግ የምናገኘውን እዚህ ጋር የምትመለከቱትን የመጀመሪያውን ሊንክ ይህንን ክሊክ እናደርገዋለን። ክሊክ እንዳደረግነው ይህንን የሎጊን ፔጅ ያሳየናል። ይሄ የፖይ የሎጊን ፔጃችን ነው። እንደምትመለከቱት ይሄ ሎጊን ፔጅ የሚጠይቀን የጎግል አካውንታችንን ብቻ ነው። ልክ እንደ ቻት ጂፒቲ ቪፒኤን መብራት ወይም ደግሞ የሌሎች ወይም የውጭ ሀገራቶችን ስልክ ቁጥር መጠቀም አይጠበቅብንም። በቀላሉ የጂሜል አካውንታችን በመጠቀም አክሰስ ማድረግ እንችላለን። ስለዚህ የመጀመሪያችን ከሆነ ሳይንአፕ ማድረግ ይኖርብናል። ከዚህ በፊት ካደረግን ደግሞ ሎጊን ማድረግ ነው። ስለዚህ በቀላሉ ላይ ከዚህ ሳይንአፕ ስላደረኩ ሎጊን አድርገዋል። ሎጊን ካደረግን በኋላ ቀጥታ ይህንን ኢንተርፌስ እናገኛለን። እንደምታዩት ይሄ ኢንተርፌስ የፖይ ኢንተርፌስ ነው። ይሄ ፖይ የሚባለው ምንድነው? የዌብሳይት ነው፣ የዌብ አፕሊኬሽን እንዲሁም ደግሞ የሞባይል አፕሊኬሽኖች ያሏቸው። ለመጀመሪያ ጊዜ ዴቨሎፕ የተደረገው በ2022 እንደ ፈረንጆች አቆጣጠር ኮላብ የሚባል የቴክኖሎጂ ካምፓኒ ነው። ይሄ ቴክኖሎጂ ካምፓኒ ይሄንን ፖይ የሚባለው ዌብሳይት የዌብ አፕሊኬሽን እንዲሁም ደግሞ የሞባይል አፕሊኬሽን ዴቨሎፕ ያደረጉት የተለያዩ የኤአይ ቻት ቦቶችን በአንድ ላይ አጠናክረው እንዲይዙ በማሰብ ነው። ስለዚህ በዚህ የዌብ አፕሊኬሽን እንዲሁም የሞባይል አፕሊኬሽን ውስጥ በጣም ብዙ የተለያዩ የኤአይ ቻት ቦቶች ይገኛሉ። እንደምትመለከቱት እዚህ ጋር ለአይኦኤስ ተጠቃሚዎች አፕሊኬሽኑ እዚህ ጋር አለላችሁ። እዚህ ጋር ደግሞ ለአንድሮይድ ተጠቃሚዎች አፕሊኬሽኑ እዚህ ጋር ማግኘት ትችላላችሁ። በቀላሉ ደግሞ የዌብሳይት አፕሊኬሽናቸውን በመጠቀም አክሰስ ማድረግ ትችላላችሁ። እዚህ ጋር ሞር የሚለውን አሁን ክሊክ ባደርገው እንደምትመለከቱት እዚህ ጋር በጣም ብዙ የኤአይ ቻት ቦቶች አሉ። ፍሪ የሆኑም አሉ፣ በዛውም ደግሞ ክፍያ የሚጠይቁ ናቸው። ለምሳሌ እዚህ ጋር ሊሚትድ አክሰስ የሚለው ክፍያ የሚጠይቁ ናቸው። GPT-4 ይሄ አዲሱ ቨርዥን የቻት ጂፒቲ ይሄኛውም ይጠይቀናል። ስለዚህ በነፃ የምንጠቀማቸው እዚህ ጋር ያለውን አሲስታንት የሚለውን እኛ ደግሞ የምንፈልገው ቻት ጂፒቲን እዚህ ጋር የምትመለከቱትን በነፃ መጠቀም እንችላለን። ሌሎችም ግን አሉ በነፃ መጠቀም እንችላችሁ። እናንተ የተመቻችሁ መጠቀም ትችላላችሁ። እኛ ለአሁኑ ቻት ጂፒቲን እንጠቀማለን ማለት ነው። እዚህ ጋር እንደምታዩት ቻት ጂፒቲ አክቲቭ ሆኖልኛል። ከዚህ በኋላ እያንዳንዱ ጥያቄዎችን እየጠየቅኩት ቻት ጂፒቲ ምላሾችን ይሰጠኛል ማለት ነው። ስለዚህ ከዚህ በኋላ በቀላሉ ከቻት ጂፒቲ ጋር የተለያዩ ኮንቨርሴሽኖችን ማካሄድ እንችላለን ማለት ነው። ስለዚህ ለምሳሌ ያክል አንድ ጥያቄ እንጠይቀውና እንዴት እንደሚመልስልን እንመልከት። ለምሳሌ ጀነሬት ዩቲዩብ እንደምትመለከቱት ለእኔ የዩቲዩብ ቴክኖሎጂ ቻናል የስክሪፕት እንዲጽፍልኝ ያዘዝኩት። ስክሪፕቱን ደግሞ ሜቢ በፈለግኩት ስክሪፕት እንዲጽፍልኝ መጠባቸው ያዘዝኩት። የሆነ ያክል ቶፒክ ወስዶ በራሱ የሆነ ስክሪፕት እንዲያዘጋጅልኝ ያዘዝኩት። እስቲ ምን አይነት ሪዛልት እንደሚሰጠን እንመልከት። እንደምትመለከቱት ታይትሉ ቲክቶክ አንሊሽንግ ዘ ፓወር ኦፍ ካቲንግ ኤጅ ጋጀትስ በሚል
ሰጥቶ ኢንትሮዳክሽን አዘጋጅቶልኝ እዚህ ጋር የምናገረው ንግግርም እንደዚሁ አካቶልኝ የምትመለከቱት ነው። ሁሉንም መረጃዎችን እየሰጠው ስክሪፕቶች ናቸው። እነዚህ ጽሁፎች ወደ በመጠቀም የራሴን የሆነ ቪዲዮ ማዘጋጀት እችላለሁ ማለት ነው በቀላሉ። ከፈለኩኝ ተጨማሪ ነገር ከፈለኩኝ ቴሌግራም ማለት እችላለሁ ወይም ደግሞ ሌሎች ሐሳቤ ትክክለኛ ሐሳቤን መግለጽ ካልቻልኩ ደግሞ እዚህ ጋር የምትመለከቷቸው ጥያቄዎች ከኔ ጋር የሚሄዱ ከሆነ እነዚህን ክሊክ ማድረግ እችላለሁ። ስለዚህ በቀላሉ ChatGPTን እንደዚህ አድርገን መጠቀም እንችላለን ማለት ነው። ወደ ቀጣዩ የኤአይ ቻትቦት ደግሞ እንሂድና እስቲ እንመልከት። ሁለተኛው የምናየው ቻትቦት ልክ እንደ ChatGPT በቀላሉ መጠቀም የምንችለው በጣም ብዙ ውጣ ውረድ የማያስኬደን በቀላሉ መጠቀም የምንችለው የኤአይ ቻትቦት ነው። ስሙ ፐርፕሌክሲቲ ኤአይ ይባላል። የሁለቱንም ሊንክ በዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ስለዚህ ይሄኛውም ዌብሳይት ልክ እንደዚሁ የዌብ አፕሊኬሽን ነው። እንደምትመለከቱት እዚህ ጋር የመጀመሪያው ክሊክ አድርጓለሁ ፐርፕሌክሲቲ ኤአይ የሚለው ቬሪፋይ አድርጓለሁ። ልክ እዚህ ጋር እንደምትመለከቱት በቀላሉ እንገባለን። የሚጠይቀን ትልቅ የሆነ ክራይቴሪያ የለም፣ ወይም ደግሞ በቀላሉ ሳይን አፕ ሳታደርጉ የምትፈልጓቸው ጥያቄዎች በመጠየቅ ምላሽ ማግኘት ትችላላችሁ። ልክ እንደ ChatGPT ቅድም እንዳየነው እንደ ፕሮይ ሳይን አፕ ሳታደርጉ በቀላሉ ጥያቄዎቻችሁን መጠየቅ እና ምላሾችን ማግኘት ትችላላችሁ። ለምሳሌ እዚህ ጋር አዲስ ለምከፍተው የዩቲዩብ ቻናሌ ስም እንዲሰጠኝ ልጠይቀው። እንደምትመለከቱት እዚህ ጋር የአዲስ ለሚከፍተው የዩቲዩብ ቻናል የቴክኖሎጂ ቻናል በዩቲዩብ ለሚከፍተው የቴክኖሎጂ ቻናል ስም እንዲያዘጋጅልኝ ወይም ስም ክሬት እንዲያደርግልኝ ያዘዝኩት። መልሶችን ውስጥ እንመልከታቸው። እንደምትመለከቱት የተለያዩ ስሞችን ሰጥቶኛል። ቴክ ፊውዥን፣ ቴክ ማትሪክስ፣ ቴክ በርስት፣ ቴክ ቬሎሲቲ እነዚህ የምታያቸው እንደ አማራጭ ያቀረበልኝ ናቸው። ስለዚህ እና የተመቸኝን ከዚህ ውስጥ ስሞችን ወስጄ ለዩቲዩብ ቻናል መጠቀም ይችላል። ልክ እንደዚሁ የምትፈልጉትን ሌሎች ጥያቄዎች ከዩቲዩብ ቪዲዮ ጋር በተገናኘ ከትምህርት ጋር በተገናኘ ከስራ ጋር በተገናኘ የፈለጋችሁትን ጥያቄ በመጠየቅ ምላሾችን ማግኘት ትችላላችሁ ማለት ነው። ስለዚህ በጣም ቀላል በሆነ መንገድ እናንተን የበለጠ ልትሰሩና የበለጠ በተሻለ ሁኔታ በተለያዩ ነገሮች ላይ እንድትሰሩ የሚያስችላችሁ እገዛ የሚሰጧችሁ እነዚህ ቻትቦቶች ማግኘት ትችላላችሁ ማለት ነው። ስለዚህ ከዚህ በኋላ በChatGPT ኢትዮጵያ ውስጥ አይሰራም የሚል አይነት ኮምፕሌን እንደማታቀርቡ ተስፋ አለኝ። ለዛሬ እንግዲህ ሁለቱ ቢሆኑም እንደ አንድ ተጨማሪ ቦነስ ቲፕ አንድ ሼር ላድርጋችሁ። ምንድነው ይሄኛው? እንዴት አድርገን እዚህ ጋር የምትመለከቷቸውን ሪዛልቶች አሪፍ እና በጣም ግልጽ እና ቀላል በሆነ መልኩ ChatGPT ትክክለኛ ለጠየቀው ጥያቄ መልስ የሚሰጥበትን እንዲሁም ደግሞ ChatGPTን የበለጠ ፓወርፉል እንዲሆን የሚያደርገውን ትሪክ አሳያችኋለሁ። እሱ ትሪክ ምን ይባላል? ChatGPT ፕሮምፕት ይባላል። ChatGPT ፕሮምፕት ኢንጂነሪንግ። ፕሮምፕት ማለት መጠይቅ ወይም ደግሞ ትዕዛዝ እንደማለት ነው። ለChatGPT የምንጠይቅበትን መንገድ እንቀይረዋለን ወይም ደግሞ ትዕዛዝ የምናስተላልፍበትን መንገድ በማስተካከል ተገቢ ትክክልና ግልጽ የሆኑ መልሶችን እንዲሰጠን ማድረግ እንችላለን ማለት ነው። ለምሳሌ በጣም ታዋቂ ከሆነው ውስጥ ChatGPT እኛን ኢንተርቪው እንዲያደርገን እንደ ኢንተርቪወር ሆኖ እኛ ደግሞ እንደ ኢንተርቪው ሆነን ምላሾችን እንድንሰጥ ማድረግ እንችላለን። ያን ማድረግ የምንችለው ግን ChatGPTን በትክክለኛ መንገድ ትዕዛዝ ሰጥተን ነው ኢንተርቪው እንዲያደርገን ትዕዛዝ በመስጠት ነው። ስለዚህ ያን ለማድረግ እንዴት አድርገን ነው ChatGPTን ትዕዛዝ እንዲያዘን ማድረግ የምንችለው? ይሄን ለማድረግ ጉግል ላይ እንገባና ChatGPT ፕሮምፕት ብለን ሰርች እናደርጋለን። ቀደም እንደነገርኳችሁ ፕሮምፕት ማለት ትዕዛዝ ኢንስትራክሽን እንደማለት ነው። ስለዚህ በትክክለኛ መንገድ ኢንስትራክት እንድናደርግ የሚያስችሉን የተለያዩ የChatGPT ኢንስትራክሽኖች ተጽፎ ተዘጋጅተዋል። እነሱ የምናገኝበት ነው። ስለዚህ ChatGPT ፕሮምፕት ብለን ሰርች እናደርጋለን።
እንደምታዩት የተለያዩ አማራጮች አሉ። ከነዚህ ውስጥ እናንተ የተመቻችሁን መጠቀም ትችላላችሁ። ይሄኛው እዚህ ጋር የምትመለከቱትን ቢምቦም የሚለውን ዌብሳይት ተጠቀማሉ። ለዚህ እዚህ ዌብሳይት ላይ ከገባችሁ በኋላ በጣም ብዙ አይነት እዚህ ጋር ተመልከቱ፣ በጣም ብዙ አይነት የቻትጂፒቲ ፕሮምፕቶች አሉ። ለምሳሌ እዚህ ጋር የምናገኘው የመጀመሪያው ፕሮምፕት እዚህ ጋር ለምሳሌ ለራይቲንግ እና ለኮንቴንት ክሬሽን የሚላለ እዚህ ጋር የምትመለከቱት እናንተ የምትሰሩት ኮንቴንት ክሬት ማድረግ ለምሳሌ ዩቲዩብ ኮንቴንት ክሬት ማድረግ የምትፈልጉ፣ ጽሁፎችን ማዘጋጀት የምትፈልጉ በቀላሉ እዚህ ጋር መጥታችሁ ለቻትጂፒቲ ምን አይነት ትእዛዝ ብሰጠን አሪፍ የሆነ ኮንቴንት የሚያዘጋጅልን እዚህ ጋር ተመልከቱ። ብሎግ ፖስት እንዲጽፍላችሁ ከፈለጋችሁ ይሄንን ትእዛዝ ወስዳችሁ ኮፒ አድርጋችሁ ቀጥታ ቻትጂፒቲ ውስጥ እዚች ጋር ያለችውን ኢንሰርት ቶፒክ ሂር የሚለው የራሳችሁን ቶፒክ ማስገባት ትችላላችሁ በቀላሉ። ቀጣይ ሁለተኛው ሲኖኒም ፕሮቫይደር፣ ሌሎች በጣም ብዙ ነው። እኛ ለዛሬ ግን የምናየው እንዴት አድርገን ኢንተርቪወር እንደምናደርገው ቻትጂፒቲን እናያለን። በጣም ብዙ ናቸው ያሉት እዚህ ጋር እንደምትመለከቱት በሙዚቃ ላይ ከፈለጉ፣ እዚህ ጋር ደግሞ እንደምታዩት ለመዝናኛነት ከፈለጋችሁ ቻትጂፒቲን እንደ ማዝናኛ መጠቀም ስትፈልጉ የምታዟቸው የተለያዩ ትእዛዞችን እዚህ ጋር ተቀምጠዋል። ስለዚህ እነሱን እዚህ ጋር ማግኘት ትችላላችሁ። ስለዚህ እኛ አሁን ለጊዜው ኮሜዲያን እንዲሆን ማድረግ ትችላላችሁ። አይ ዋንት ዩ ቱ አክት አስ ስታንዳፕ ኮሜዲያን። እነዚህን ኮማንዶች ኮፒ አድርጋችሁ ቻትጂፒቲ ላይ ፖስት ካደረጋችኋቸው ቻትጂፒቲ በዚህ ልክ ስታንዳፕ ኮሜዲያን ሆኖ እናንተን ለማዝናናት ይሞክራል ማለት ነው። በጣም የሚገርም ነው። ስለዚህ በደንብ ማየት አለባችሁ እነዚህ ላይ መጣችሁ ቻትጂፒቲ ፕሮምፕት የሚለው። ሌላኛው ደግሞ ምንድነው እዚህ ጋር የምትመለከቱት ለዌብሳይት ዲቨሎፕመንት ቻትጂፒቲ ዌብ ዴቨሎፕ እንዲያደርግላችሁ ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት ዋናው ነገር የምንጠይቅበት መንገድ ስለሆነ አጠያየቃችንን እንዴት አድርገን እንደምንጠይቀው ቻትጂፒቲን ካወቅን በጣም ብዙ ነገሮችን ቻትጂፒቲ መስራት ይችላል። ስለዚህ አጠያየቁን ማወቅ፣ አጠያየቁን ለማወቅ ደግሞ እንደነገርኳችሁ ቻትጂፒቲ ፕሮምፕት ብላችሁ መግባትና የተለያዩ ኢንስትራክሽኖች አሉ፣ እነሱን መጠቀም ትችላላችሁ። ለተመራቂ ተማሪዎች ከዚህ የተሰሩት ቪዲዮ አለ፣ እንዴት አድርገን ከቨር ሌተር ማዘጋጀት እንችላለን ለሚለው እኔ ያሳያችሁ ዲዛይን ነው። ግን ባጭሩ እናንተ እዚህ ጋር ከቨር ሌተር እንዲያዘጋጅ ከፈለጋችሁ የምትሰጡት ኮማንድ አለ። ይህን ኮማንድ ከዚህ ላይ መውሰድ ትችላላችሁ። ስለዚህ የምትፈልጉትን ጽሁፍ በጣም በጥሩ ሁኔታ ያዘጋጅላችሁ ይችላል። ስለዚህ እኛ ለአሁኑ እንዴት አድርገን ኢንተርቪወር እንደምናደርገው እናያለን። እዚህ እንደምትመለከቱት ቤስት ቻትጂፒቲ ፕሮምፕትስ ፎር ኬረር የሚላለ እዚህ ላይ ነው የምናገኘው። እንዴት አድርገን ኢንተርቪወር ማድረግ እንደምንችል ቻትጂፒቲ ተመልከቱት። እዚህ ጋር አክት አስ አን ኢንተርቪወር ይላል። ቻትጂፒቲን እንደ አንድ ኢንተርቪወር አክት እንዲያደርግ የምናደርግበት መንገድ። ይህን ለማድረግ እዚህ ጋር የምናገኘው የቻትጂፒቲ ፕሮምፕት እንወስድና ኮፒ አድርገን የፖል ዌብሳይታችን ላይ ፖስት እናደርገዋለን። ተመልከቱት። ቅድም እንዳሳያችሁ ያለነው ቻትጂፒቲ ነው። ስለዚህ አሁን ኢንተርቪወር እንዲሆን ላደርገው ነው ማለት ነው። ስለዚህ ቻትጂፒቲ መጥቼ ፔስት ነው። እዚህ ጋር እንደምታነቡት I want you to act as an interviewer. I will be the candidate and you will ask me the interview questions for the position of ብለን የምንፈልገውን እዚህ ጋር ፖዚሽን እናስገባበታለን። ለምሳሌ for the position of ፖዚሽኑ ለምሳሌ የስራ ቫካንሲ የወጣበት ፖዚሽን ከስተመር ሰርቪስ ኦፊሰር ባንክ ላይ ከሆነ ለምሳሌ ከስተመር ሰርቪስ ኦፊሰር ነው ማለት ከስተመር ሰርቪስ ኦፊሰር። ከዛ I want you to only reply as the interviewer ነው እንዲመልስ እናደርጋለን፣ እንደ ኢንተርቪወር አክት እንዲያደርግ። ከዛ በኋላ do not write all the conversations at once በአንድ ጊዜ ኮንቨርሴሽኖችን እንዳይጽፍ ተራ በተራ እንዲያከታትላቸው ለማድረግ ይህንን ትዕዛዝ እንሰጠዋለን። ከዛ I want you to only do the interview with me ከኔ ጋር ብቻ እንዲያደርግ ከኛ ጋር ብቻ እንዲያደርግ ማድረግ እንችላለን። ከዛ ask me the questions and wait for my answers ጥያቄ ጠይቁ መልስ እንዲጠብቅ ማድረግ። ከዛ ኤክስፕላኔሽን እንዳይሰጠው ማድረግ እና ደግሞ ጥያቄዎችን ዋን ባይ ዋን እንዲጠይቅ ማድረግ። ስለዚህ ይሄን ጽሁፉ በቀላሉ የምንፈልገውን ትዕዛዝ ሰጥተናል እና ደግሞ ፖዚሽናችን አስገብተናል። ስለዚህ እንዴት አድርጎ እንደሚጠይቀን እንመለከት። ተመልከቱት።
እዚህ ጋር ጥያቄ ጠይቀናል። Hi, thank you for joining us today. I'm glad to have you here. Let's start with a few questions to get to know you better. Can you please introduce yourself and tell me a little bit about your background and experience in customer service? ጥያቄ ጠየቀ። ስለዚህ መልስ መስጠት አለብን። ለምሳሌ እኔ okay, thank you. Thank you. My name is betoch and የምንፈልገውን እዚህ ሀሳቦቻችንን በደንብ እንሰጣለን ማለት ነው። ስለዚህ ትክክለኛ ኢንተርቪው እያደረገን ስለሆነ እናንተ በትክክል መመለስ ይጠበቅባቸዋል። እኛ ከጊዜ አንፃር betoch ብቻ ይበቃናል። ከዛም የሚሰጠንን ደግሞ መስመር ውስጥ ተመልከቱት እንዴት እንደመለሰልኝ ነው። Hi betoch, it is nice to meet you. Can you please tell me a little bit experience in customer service? ተመለከታችሁት እንዴት እንደጠየቀ። ስለዚህ እዚህ ጋር መጥቼ አግባብ ያለውንና ትክክለኛውን መልስ መስጠት ይኖርብኛል ማለት ነው። ስለዚህ ChatGPT ኢንተርቪወራችሁ ነው። የትኛውን ቦታ ላይ ለመቀጠር ከመሄዳችሁ በፊት ChatGPT መጠቀም እንዳትረሱ። እንደ ትክክለኛ ኢንተርቪወር ሆኖ ኢንተርቪው አድርጓችሁ ፍርሃትን አስወግዶላችሁ ወደ ስራችሁ መሄድ ትችላላችሁ ማለት ነው። ከዚህ የበለጠ በጣም ብዙ ነገሮችን ነው መስራት የሚችለው። ስለዚህ በደንብ ChatGPT ፕሮምፕቶችን በደንብ አድርጋችሁ ለማየት ሞክሩ። ይሄ ቪዲዮ ከተመቻችሁ ላይክ፣ እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ፣ እንዲሁም ደግሞ የደወል ምልክቱን በመጫን ሁሌ አዳዲስ ቪዲዮዎችን ስለቅ የሚደርሳችሁ ይሆናል። ለዛሬ ይሄን ይመስላል። በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቻው።